ጦርነት ምክንያት ከፍተኛ ጉዳት ለደረሰባቸው ተቋማት 30 ሚሊዮን ብር ገደማ ወጪ የተደረገባቸው የኮምፒውተር ድጋፍ ማበርከቱን የአማራ ክልል ስራና ስልጠና ቢሮ አስታወቀ። ድጋፉ የተቋማቱን በተሻለ መልኩ ወደ ስራ እንዲገቡ ያደርጋል ነው የተባለው። ደጀኔ በቀለ ተጨማሪ አለው። የአማራ ክልል ስራና ስልጠና ቢሮ አገልግሎት የሰጡ የላፕቶፕና የዲስክቶፕ ኮምፒውተሮችን በተሻለ ዋጋ በመግዛት በጦርነት ምክንያት ከፍተኛ ጉዳት ለደረሰባቸው ተቋማት ማስረከብ ጀምሯል። ወደ 18 ሚሊዮን ብር ገደማ ወጪ የተደረገበትን ድጋፍ በምስራቅ አማራ ለሚገኙ ተቋማት የማስረከብ ስራ ተሰርቷል። በምክትል ርዕሰ መስተዳድር ደረጃ የቢሮው አማካሪ ድረስ የሸቱ እንዳሉትም ድጋፉ ለቴክኒክና ሙያ ማሰልጠኛ ኮሌጆች፣ ለዞንና ለወረዳ ስራና ስልጠና ጽህፈት ቤቶች እንዲሁም ለሙያ ብቃት ማረጋገጫ ተቋማት የሚውል ነው። በአጠቃላይ በ 1454 ዲስክቶፖች ናቸው። 517 ላፕቶፕ ናቸው። ከነዚህ ውስጥ አሁን በሁለት ዙር ነው የሚመጣው። የመጀመሪያው ዙር ደብረ ብርሃን ፖሊቴክኒክ ኮሌጅ ደርሷል። በዚህ በመስራቅ አማራ በተለይ በጦርነቱ ጉዳት ላይ የነበሩ እና በዚህ የነሱን ለመደገፍ ታስቦም ስለሆነ በአሁኑ ሰዓት ወደ 692 ዲስክቶፕ ኮምፒውተሮች ገብተዋል። 441 ላፕቶፕ ኮምፒውተሮች ገብተዋል። ይሄንን ደግሞ ተለያየ ብራንድ ያላቸው የኤችፒ አለ፣ ደል አለ፣ ቲንክፓድ አለ። ከየአይነቱ ለየኮሌጆቹ ስርጭት እንደደድል ያደረግን ነው። አጠቃላይ በክልሉ ድጋፍ ለማድረግ የታሰበው ወደ 30 ሚሊዮን ብር በሆነ ወጪ የተገዙ ኮምፒውተሮችን ነው። እነዚህ ኮምፒውተሮች ከስዊድን ሀገር በዝቅተኛ ዋጋ የተገዙ ሲሆን ቢሮው የማስተባበር ስራውን መርቷል። ሌሎች የክልልና የፌዴራል ተቋማትም አስተዋጽኦ ነበራቸው ተብሏል። ድጋፉም የተቋማትን የመፈጸም አቅም እንደሚያሳድግ ነው አማካሪው የተናገሩት። አሁን ማለም የደረሰበት የዲጂታላይዜሽን ዘመን ነው። በኮምፒውተር የተደገፈ ትምህርት የሚሰጠው እያንዳንዱ ካሪክለም የኮምፒውተር ስልጠና የተካተተበት ነው። ይሄ ደግሞ አሁን እንደምታውቁት የኤሌክትሮኒክስ ማቴሪያሎች በጣም ውድ ናቸው። እነዚህን አሁን በተመጣጠነ ክፍያ ነው የቀረቡልን። የመጓጓዣና የሜንቴናንስና የመገጣጠሚያ ክፍያ ብቻ ተከፍሎ ነው። አንድ ላፕቶፕ በ18500 ነው። አንድ ዲስክቶፕ ኮምፒውተር ደግሞ በ14500 የገባ ነው። እና ይሄንን ለኮሌጆቻችን በዚህ መልክ ስልጠናቸውን የበለጠ በተለይ 2016ን ትምህርት ዘመን በተሻለ መስጠና ለመስጠት እንዲያስችላቸው የተዘጋጀና የተገኘ ድጋፍ ነው። ድጋፉን የተረከቡት የቆቦ ቴክኒክና ሙያ ዲን ደሳለኛ ደምና የራያ ቆቦ ወረዳ ስራና ስልጠና ጽህፈት ቤት ኃላፊ ሲሳይ አማረ በሰሜኑ ጦርነት ምክንያት ተቋማቸው ተደጋጋሚ ውድመት እንደደረሰበት ተናግረዋል። በዚህ የተነሳም ከመደበኛ ስራቸው ተነጥለው መቆየታቸውን አመላክተዋል። ከ2013 ሐምሌ 16 ጀምሮ በነበረው ጦርነት ምክንያት ስልጠና መስጠት አልቻልንም። 2 ዓመት ነው ተቋርጦ የቆየው። ከዚህ በፊት የመጀመሪያው ዙር ወረራ እንደተፈጸመ የተለያዩ ተቋማት የተለያዩ የተወሰኑ ድጋፎችን እስከ ደቡብ ክልል ድረስ ሰጥተውን ነበር። የተለያዩ ኮምፒውተሮችም የተለያዩ ሀንድ ቱሎችም ተሰጥቶን ነበር። እነሱ በድጋሚው በነበረው ጦርነት ምክንያት ወድመዋል። በቁጥር ከ14 ኮምፒውተር በላይ ከ8 ላፕቶፕ በላይ ውድመት ደርሶባቸዋል። በዚህ ያህል ሊያካክስ የሚችል በተለያዩ በአነስተኛ ዋጋዎች ግዢ እየተገዛን እየተዋዋስ ነው ስንጠቀም የነበረው እስካሁን። እዚህ ጋር ግን በዛሬው ዕለት ለእኛ 20 ኮምፒውተር ደርሶናል። አሁን የተደረገው ድጋፍ በመጠኑም ቢሆን ወደ ስራ እንደሚያስገባቸው የተናገሩት የተቋማቱ መሪዎች ካለው ችግር አንጻር ተጨማሪ ድጋፍ እንደሚያስፈልጋቸው አመላክተዋል። አቅሙ የፈቀደ ሁሉ የቻለውን እንዲያደርግም ጥያቄ አቅርበዋል። ከአንዴ ሁለቴ ጦርነት ጉዳት ደርሶበታል። ከዛ ተመልሶም አሁንም መለስ ቀለስ የሚሉ ጦርነቶች እያለፉበት ነው። ይህን ወረዳ መልሶ ለማቋቋም መንግስታዊም መንግስት ያልሆኑ ድርጅቶችም እጃቸውን ቢዘረጉ ለመቀበል ዝግጁ ነን። ጉዳት ካልደረሰባቸው ኮሌጆች ጋር የትስስር ድጋፍ ጽፎልናል። ይህን ድጋፍ ምናልባት እኛ እንጠብቃለን በተስፋ። ስለዚህ በሚችሉት አቅም በትስስሩ መሰረት 3 ፖሊቴክኒክ፣ 14 ቴክኒክና ሙያ ኮሌጅ ድጋፍ እንዲሰጡ ለእኛ ተጽፎልናል። በዛ መሰረት በ2016 በጀት ዓመት የተሻለ ድጋፍ ከግለሰብም ከመንግስት አቋምም ከአጋር ድርጅትም እናገኛም ብለን እንጠብቃለን።